ማይክሮሶፍት ኤክሴልን ከዚህ በፊት ተጠቅማችሁ የማታውቁ ከሆነና የመጀመሪያችሁ ከሆነ በመጀመሪያ ኮምፒውተራችሁ ላይ ሶፍትዌሩን መጫን ይኖርባችኋል። ይሄንን ለማድረግ ደግሞ ሶፍትዌሩን በሁለት መንገድ ማግኘት ትችላላችሁ። የመጀመሪያው ሶፍትዌሩን ዳውንሎድ ያደረጉ ሰዎች ካሉ እነሱን ትጠይቃላችሁ። ሁለተኛው መንገድ ደግሞ ኢንተርኔት ላይ ዳውንሎድ ማድረግ ነው። ኢንተርኔት ላይ ዳውንሎድ ስታደርጉ በነፃ ወይም ክራክ የሆነውን ቨርዥን እንደዚሁም ደግሞ ማይክሮሶፍት ኦፊስ የራሳቸው ዌብሳይት ላይ ደግሞ እንደ ትሪያል ቨርዥን ሆኖ ለአንድ ወር ያህል እንድትጠቀሙ ይሰጧቸዋል። እንዴት ሶፍትዌሩን ማውረድና መጫን እንደምትችሉ ሌላ ቪዲዮ ሰርችላችኋለሁ፣ እሱም ማየት ትችላላችሁ። ነገር ግን ሶፍትዌሩን ከጫናችሁ በኋላ ለመጀመሪያ ጊዜ ኮምፒውተራችሁ ላይ የምትጠቀሙ ከሆነ እንደምታዩት እዚህ ዴስክቶፕ ላይ በፍጹም ሾርት ከቱን አያስቀምጥላችሁ። ምክንያቱም ማይክሮሶፍት ኤክሴል የምንለው በማይክሮሶፍት ኦፊስ ውጤቶች ውስጥ የሚካተት ነው። ያ ማለት ልክ ማይክሮሶፍት ኦፊስ የሚባለውን ሶፍትዌር ስትጭኑት ማይክሮሶፍት ወርድ፣ ኤክሴል፣ አክሰስ፣ ፓወርፖይንት፣ ፐብሊሸር፣ ዋንኖት የሚባሉ የተለያዩ አይነት ሶፍትዌሮች በውስጡ አንድ ላይ ነው የሚጫኑት። ስለዚህ እነዚህን ሁሉ ሶፍትዌሮች ዴስክቶፕ ላይ ማስቀመጥ ያለው ጥቅም እስከዚህም ስለሆነ ምንድነው የምታደርጉት? ሶፍትዌሩን ማግኘት ስትፈልጉ ከስር ስታርት ላይ ትሄዳላችሁ ወይም ደግሞ የዊንዶው አይኮኗን በመጫን EXC ብላችሁ ስትጽፉ እንደምታዩት ያግዛችኋል። ከፈለጋችሁም ELን ጨምራችሁ መጨረስ ትችላላችሁ። ምናልባት የእናንተ ኮምፒውተር ላይ ኤክሴል 2016 ከሆነ የሚለው አሁን የምትጠቀሙት የ2016 ቨርዥን ነው ማለት ነው። 2010 የሚል ከሆነ ደግሞ የ2010 ቨርዥኑ ነው የምትጠቀሙት። እኔ እዚህ ላይ የምጠቀመው በራሱ ዊንዶውስ 10 የጫነልኝን ስለሆነ ለዛ ነው ምንም አይነት ዓመተ ምህረት የሌለው። ስለዚህ ልክ እንዳገኛችሁ ክሊክ በማድረግ መክፈት ትችላላችሁ። ነገር ግን ሁልጊዜ እዚህ ላይ የመጣው ሶፍትዌሩን ከምከፍት በጣም ቀላሉ መንገድ እዚህ ከምታዩት ከስር ታስክባር የምንለው የኮምፒውተራችን ክፍል ላይ እንዲያስቀምጥልኝ ማድረግ ይችላል። ይህን ለማድረግ ሶፍትዌሩን ክሊክ ስታደርጉ በቀኝ በኩል እንደምታዩት ፒን ቱ ታስክባር የሚል ይመጣላችኋል። ምናልባት ደግሞ እሱ እዚህ ላይ ካልመጣላችሁ የመጣላችሁ አይከን ላይ ራይት ክሊክ በማድረግ ፒንቱ ታስክባር የምትለዋን አንድ ጊዜ ክሊክ እናደርጋለን። በዚህ ጊዜ ታስክባር ላይ እንደምታዩት ይቀመጥልኛል። ያ ማለት ከዚህ በኋላ ማይክሮሶፍት ኤክሴልን መክፈት ስፈልግ በፍጹም ሰርች አላደርግም። እዚህ ላይ እመጣለሁ፣ ክሊክ አንድ ጊዜ። በዚህ መሰረት ሶፍትዌሩን በቀላሉ መክፈት ትችላላችሁ። እዚህ ላይ የምታዩት ለመጀመሪያ ጊዜ የከፈትኩት ስለሆነ ላይሰንስ አግሪመንቱ ነው። አክሴፕት ብዬ አልፋለሁ፣ ክሎዝ። እዚህ ላይ የምታዩት እንግዲህ የማይክሮሶፍት ኤክሴል የመጀመሪያ እይታው ነው። እዚህ የምታዩት የመጀመሪያው ቦታ ላይ ሪሰንት የሚል አለ። ሪሰንት የሚለው ከዚህ በፊት የከፈታችኋቸው ፕሮጀክቶች የሚደረደሩበት ቦታ ነው። ለምሳሌ እዚህኛው ስክሪን ላይ እንደምታዩት ሪሰንት በሚለው ስር የሚታዩቸው ስሞች በሙሉ ከዚህ በፊት ሴቭ ያደረኳቸውና የከፈትኳቸው የማይክሮሶፍት ኤክሴል ወርክቡኮች ናቸው። በዚህ ጊዜ ግን ምንም አይነት ከዚህ በፊት የተሰራ ፕሮጀክት ስላልከፈትኩ እንደምታዩት ባዶ ነው። ምናልባት ደግሞ ምሳሌ ዴስክቶፕ ላይ ያስቀመጣችሁት የተሰራ ፕሮጀክት ካላችሁ እሱ መክፈት ከፈለጋችሁ ደግሞ ኦፕን የምትለዋን በመንካት ከሚመጡልን አማራጭ ውስጥ ብራውዝ፣ በመቀጠል መረጃ ያለበትን ቦታ አሳየዋለሁ። ለምሳሌ ዴስክቶፕ ላይ ከሆነ ዴስክቶፕ ላይ አሳየዋለሁ። በመቀጠል መረጃውን ክሊክ በማድረግ ኦፕን ትላላችሁ። ነገር ግን ለመጀመሪያ ጊዜያችሁ ከሆነና አዲስ ፕሮጀክት ከሆነ መክፈት የምትፈልጉት ሁልጊዜም ቢሆን ብላንክ ወርክቡክ የሚለውን ነው ክሊክ የምናደርገው። እሱን ክሊክ ሳደርገው ወደ ማይክሮሶፍት ኤክሴል የውስጠኛው ክፍል ይገባል። እዚህ ላይ የምታዩቸው አብዛኛዎቹ እይታዎች ከዚህ በፊት ማይክሮሶፍት ወርድን ወይም ደግሞ ማይክሮሶፍት አክሰስን ተጠቅማችሁ የምታውቁ ሰዎች ካላችሁ ተመሳሳይነት ያለው እይታ ነው ያለው። ምሳሌ ማይክሮሶፍት ወርድን የምትጠቀሙ ካላችሁ ሆም ላይ ብንሄድ እንደምታዩት ፎንት ከለር አለ፣ ፎንት ሳይዝ፣ ቦልድ፣ ኢታሊክ፣ አንደርላይን አብዛኛው ማይክሮሶፍት ወርድ ላይ የምታውቋቸው በተኖች እዚህ ላይ አሉ። በተጨማሪም ኢንሰርት ላይ ብንሄድ ምንድነው መጨመር የምትፈልጉት? ቴብል ነው፣ ፒክቸር ነው፣ ቻርት ነው፣ ስማርት አርት ነው፣ የተለያዩ ኮማንዶችን ነው እዚህኛው ክፍልም ላይ የምታገኙት። ነገር ግን ከዚህ በፊት እንዳልኳችሁ እኔ እያንዳንዱ በተኖች ይሄ ማለት እንደዚህ ነው፣ ይሄ ማለት እንደዚህ ነው አልላችሁ። ምክንያቱም አንድ ሰው ሲማር የሚገባው ፕሮጀክት ቤዝድ በሆነ እያንዳንዱን በተኖች ሲሰራባቸው በማየት ነው ብዬ አምናለሁ። ስለዚህ እዚህ ላይ ይሄ ማለት ይሄ ነው ሳይሆን የምላችሁ እያንዳንዱን እስከ መጨረሻው የቪዲዮ ክፍሎች ውስጥ ባሉ ቱቶሪያሎች ላይ እያንዳንዱን በተኖች ለመጠቀም እንሞክራለን። እነዛን በተኖች ሪል ወርልድ በሆነ ፕሮጀክት ላይ እንዴት እንደምትጠቀሙ በደንብ እናያለን ማለት ነው። ስለዚህ አሁን ሃይላይት ወሳኝ የሆኑትን ክፍሎች ለመዳሰስ ሞክራለሁ። መጀመሪያ ላይ ከላይ የምታዩት እዚህ ላይ ቡክ አንድ ኤክሴል የሚለው ታይትል ባር ይባላል፣ ወይም ደግሞ ፕሮጀክታችሁ የተመዘገበበት ስም የሚቀመጥበት ነው። በዚህ ጊዜ ቡክ አንድ ተብሎ ነው ፕሮጀክታችን የተመዘገበው። መጨረሻ ላይ ፕሮጀክቱን ሴቭ ስናደርግ እንዴት ስሙ እንደሚቀየር እናያለን። ከዛ ውጭ ኮምፒውተር ተጠቃሚ ከሆናችሁ ሁላችሁም የምታውቁት ሚኒማይዝ፣ ማክሲማይዝ እና የክሎዝ በተን ወይም የኤክስ ምልክቷ ያለችበት ነው። እነሱም መረጃዎቻችንን ሪስቶር ለማድረግ እና ማክሲማይዝ ለማድረግ እንጠቀምባቸዋለን።
ኤክስ ካልን ወይም ደግሞ ክሎዝ ካደረግነው ደግሞ ፕሮጀክታችንን ለመዝጋት እንጠቀማለን። ከዛው እዚህ ከስር ሆም፣ ኢንሰርት፣ ፔጅ ሌአውት የሚሉት ሁሉንም ታብ ብለን የምንጠራቸው በእያንዳንዱ ታቦች ውስጥ የተለያዩ አይነት ሪብኖች ወይም ኮማንዶች አሉ። ለምሳሌ እዚህ ላይ የምታዩቸው እያንዳንዱ ኮማንዶች የራሳቸው የሆነ ጥቅም አላቸው። በተመሳሳይ ኢንሰርት የሚለው ውስጥ የምትገቡ የተለያዩ አይነት ኮማንዶች አሉ። በዚህ መሰረት እዚህ ላይ የምታዩቸው ሁሉም ታቦች ውስጥ የተለያየ አገልግሎት ሊሰጡ የሚችሉ ኮማንዶችን እናገኛለን። እነዚህን ኮማንዶች እንዳልኳችሁ ከዚህ በኋላ ባለው ቱቶሪያል በደንብ ለማየት እንሞክራለን። ከዛው እዚህ ላይ ፋይል የሚል አለ። እሱም አንድ የታብ ክፍል ነው። ነገር ግን ይሄንን ክሊክ ስታደርጉት ወደ ባክስቴጅ ቪው ነው የሚወስዳችሁ። ባክስቴጅ ቪው ማለት አሁን የከፈታችሁትን ፕሮጀክት ሴቭ ማድረግ ከፈለጋችሁ፣ ፕሪንት ማድረግ ከፈለጋችሁ፣ መዝጋት ከፈለጋችሁ፣ እንደዚሁም ደግሞ ሌላ አዲስ ፕሮጀክት መክፈትም ከፈለጋችሁ እዚህኛው ፋይል የሚባለው ባክስቴጅ ቪው ላይ መግባት አለባችሁ። እነዚህን በቀጣይ ቪዲዮ እያንዳንዱን በተለይ እንዴት ነው ፕሪንት ማድረግ የምንችለው ኤክሴል ላይ የሚለውን በተብራራ መንገድ በቀጣይ ቪዲዮዎች የምናይ ይሆናል። ከባክስቴጅ ቪዋችሁ ለመውጣት ከፈለጋችሁ ኪቦርዳችሁ ላይ ስኬፕ ኪ መንካት ትችላላችሁ፣ ወይም ደግሞ እዚሁ ላይ ሌፍት ሳይድ አሮውን ወይም ወደ ግራ የዞረችውን ቀስት ክሊክ በማድረግ መመለስ ትችላላችሁ። እንግዲህ በመሰረታዊነት እነዚህ ማይክሮሶፍት ኤክሴል ላይ ያሉ ወሳኝ ክፍሎችን ካየን ዋናውና ብዙ ጊዜያችንን ስራ ላይ የምናሳልፍበት ክፍል ደግሞ እዚህ ላይ የምታዩት ወርኪንግ ኤሪያ ወይም ደግሞ የማይክሮሶፍት ኤክሴል ወርክሽት ብለን እንጠራዋለን። ማይክሮሶፍት ኤክሴል ላይ ስትመጡ ሶስት መሰረታዊ የሆኑ እውቀቶችን ማወቅ አለባችሁ። የመጀመሪያው ወርክቡክ ነው፣ ሁለተኛው ወርክሺት፣ ሶስተኛው ደግሞ ሴል ይባላሉ። እነዚህን ሶስት ክፍሎች እጅግ በጣም ቀላል በሆነ መንገድ ላሳያችሁ። ለምሳሌ አሁን እዚህ ውስጥ የገባንበት ቅድም ክሬት ያደረግነው ፓርት ወርክቡክ ይባላል። ለምሳሌ ፋይል ላይ በመሄድ እንደምታዩት እዚህ ላይ ኒው የምትለዋን በመጫን ብላንክ ወርክቡክ የሚላል። ስለዚህ ቅድም የከፈትነው ወርክቡክ ነው ማለት ነው። ቡክ የሚለውን ደግሞ ሁላችሁም እንደምታውቁት መጽሐፍ ማለት ነው። ስለዚህ መጽሐፍ ነው የከፈትነው ማለት ነው። ስለዚህ እዚህ ላይ የተከፈተው ሙሉ የምታዩት አንድ መጽሐፍ ነው ብላችሁ ሰው። በአንድ መጽሐፍ ክፍል ውስጥ ደግሞ ምን ያስፈልገናል? የተለያዩ አይነት ገጾች ያስፈልገናል። ስለዚህ እዚህ ላይ የምታዩት ሙሉ አንድ መጽሐፍ ነው። እዚህ ላይ የምታዩቸው ሰንጠረዦች ደግሞ አንድ ገጽ ናቸው ማለት ነው። ስለዚህ ይሄ መጽሐፍ አንድ ገጽ ነው ያለው። ለምሳሌ ከስር እንደምታዩት ሺት አንድ ነው የሚለው ያ ማለት አንድ ሺት ነው ያለው። የመጀመር ምልክቷን ብቻን እንደምታዩት ሁለተኛ ሺት፣ 3፣ 4፣ 5 በዚህ መሰረት 5 ሽቶች ናቸው ያሉት ይሄኛው መጽሐፍ። ለምሳሌ አምስተኛው ሽት ላይ በመምጣት ጂ የምትል ፊደል ብጽፍና አንደኛው ሽት ላይ ብሄድ እንደምታዩት አላገኛትም፣ ሁለተኛውም ሽት ላይ ብሄድ አላገኛትም። ያ ማለት እዚህ ላይ የምታዩት ሰንጠረዦች በሁሉም ገጽ ላይ የተለያየ አይነት አገልግሎት ነው የሚሰጡት ማለት ነው። ልክ አንዱ ገጽ ላይ አንብባችሁ ሌላኛው ገጽ ላይ ስትሄዱ ያንኑ ጽሑፍ እንደማታገኙት እዚህ ላይ ያሉት እያንዳንዱ ገጾች የተለያየ አይነት ስራ ነው የምንሰራባቸው። ስለዚህ ባለ 5 ገጽ አንድ መጽሐፍ አለን ይባላል። ይሄ ማለት አሁን እዚህ ላይ የምታዩት እነዚህ 5ቱን ገጽ የያዘው ሙሉ ክፍል ወርክቡክ ይባላል። እዚህ ላይ የምታዩቸው ደግሞ እያንዳንዱ ክፍሎች ወርክሺት ወይም ደግሞ ሺት ይባላሉ። ስለዚህ በወርክቡካችን ውስጥ 5 ወርክሺቶች አሉ። ሌላኛውና ወሳኙ ክፍል ደግሞ ሴል ይባላል። ሴል የምንለው ደግሞ ለምሳሌ ሺት አንድ ላይ ቢሄድ እያንዳንዱ ገጾች የተገነቡት ከተለያዩ አይነት ፊደላት ነው። ለምሳሌ እዚህ ላይ የምታዩት ገጽ ላይ ይሄንን ገጽ ጥቅም እንዲኖረው ያደረገው እዚህ ላይ የተጻፉት እያንዳንዱ ሆሄያት ናቸው። ስለዚህ በማይክሮሶፍት ኤክሴል ቋንቋ አንድ ሆሄ ማለት አንድ ሴል ነው፣ ወይም ደግሞ እዚህ ላይ የምታዩት 4 ማዕዘን ማለት ነው። ስለዚህ እያንዳንዱ ሴሎች አንዳንድ 4 ማዕዘን ቦታን ይይዛሉ ማለት ነው። በዚህ መሰረት እዚህ ውስጥ ቡክ አንድ የሚባለው መጽሐፍ ውስጥ 5 ገጾች አሉ። ከአምስተኛው አንደኛው ገጽ ላይ ነው አሁን ያለሁት። ከአንደኛው ገጽ ላይ ደግሞ እዚች አሁን የምታዩት ሴል ላይ ነው ያለሁት። ይቺ ሴል ስሟ ደግሞ P15 ይባላል። ቦታዋን በቀይርላትና እዚህ ላይ ክሊክ ባደርግ ደግሞ D3 ይባላል። ስለዚህ የኤክሴል ተአምር የሚጀምረው እዚህ ጋር ነው ማለት ነው። በወርክቡካችሁ ውስጥ ያሉትን ሴሎች በደንብ ኮንትሮል ማድረግ ስችሉ፣ እነሱን ማዘዝ ስችሉ፣ ስለ ሴሎች በደንብ እውቀት ሲኖራችሁ ከዚህ በኋላ የምትሰሯቸው የመረጃ ማስቀመጥ ሊሆን ይችላል ወይም ፋንክሽኖች፣ ፎርሙላዎች፣ እያንዳንዱ ኤክሴል ላይ የምትጠቀሟቸው ስራዎች በሙሉ ቀላል ይሆንላችኋል። ስለዚህ በቀጣይ ቪዲዮ ምንድነው የምናደርገው? እዚህ ላይ ያሉት ሴሎችን እንዴት ነው ማኔጅ የምናደርገው? እነዚህ ሴሎች ላይ እንዴት ነው መረጃዎችን ማስገባት የምንችለው? ለምሳሌ ተሳስተን አንደኛው ሴል ላይ መረጃ አስገብተን ቢሆን ወደ ሌላ ሴል መውሰድ የምንችለው እንዴት ነው? ወይም ደግሞ ኮለመኖችን፣ ሮዎችን እንዴት ነው መጨመር የምንችለው የሚለውን በቀጣይ ቪዲዮ ነው የማሳያችሁ። እዚህ ላይ ግን አንድ የሚቀረን የመጨረሻ ነገር አለ። እሱ ምንድነው? ወርክቡካችንን ሴቭ ማድረግ ነው። ይሄን ለማድረግ በኪቦርዳችሁ ኮንትሮል ኤስ መጫን ትችላላችሁ፣ ወይም ደግሞ እዚህ ላይ ፋይል ከምትለው ወደ ላይ ያለችውን የሴቭ አይከን መጫን ወይም ደግሞ ሾርትከት መጫን ትችላላችሁ። ከፈለጋችሁም ደግሞ ፋይል ታብ ላይ በመሄድ ሴቭ የሚለውን በመጫን ብራውዝ የምትሉት የትኛው ቦታ ላይ ማስቀመጥ ትፈልጋላችሁ እያላችሁ ነው። የሆነ መረጃን ሴቭ ስታደርጉ ሁልጊዜ ማወቅ ያለባችሁ 2 ነገሮች አሉ። የመጀመሪያው
የት ቦታ ላይ ነው ሴቭ ማድረግ የምፈልገውና ሁለተኛው ደግሞ በምን አይነት ስም ነው ሴቭ ማድረግ የሚፈልገው የሚለው ሁለቱም መስፈርቶች ማሟላት አለበት አንድ መረጃ ሴቭ ሲደረግ። ስለዚህ እኔ ማስቀመጥ የምፈልገው ዴስክቶፕ ላይ ነው። የመጀመሪያው መስፈርት አሟላው። ሁለተኛው መስፈርት ደግሞ ስሙን መመዝገብ ነው። ስለዚህ ፋይል ኔም የሚለው ላይ ሄዳለሁ። ፈርስት ፕሮጀክት። ስለዚህ ፈርስት ፕሮጀክት ብዬ ሴቭ አደረኩት ዴስክቶፕ ላይ ሴቭ። በዚህ መሰረት እንደምታዩት ከላይ ያለው ታይትል ባራችን ላይ ቡክ 1 የሚል ይጠፋና ፈርስት ፕሮጀክት የሚል ይመጣል። ይሄ ማለት አሁን እዚህ ላይ ክሬት ያደረግነው የመጽሐፋችን የፊት ለፊት ገጹ ርዕስ ፈርስት ፕሮጀክት ነው ማለት ነው። ስለዚህ አሁን ክሎዝ ወይም ደግሞ ከላይ ያለችዋን የኤክስ ምልክት ክሊክ ባደርግ ፕሮጀክቱ ይዘጋል። መክፈት ስትፈልጉ ደግሞ ደብል ክሊክ በማድረግ ፕሮጀክቱ ላይ መክፈት ትችላላችሁ። እንደምታዩት ከስር 5 ገጽ ያለው አንድ ወርክቡክ ወይም ደግሞ ፕሮጀክት ክሬት አድርገናል። ስለዚህ የዛሬው ቪዲዮ ይሄን መስል ነበር። እንዳልኳችሁ በቀጣይ ቪዲዮ ዲቴል እንዴት ነው መረጃዎችን ማስገባት የምንችለው ከሚለው ጀምሮ እናንተ ኤክሴል ላይ ብታውቋቸው ስራችሁን ያሳልጡላችኋል ብዬ የማስባቸውን እውቀቶች በቀጣይ ቪዲዮ ይዤላችሁ እመጣለሁ። ኤክሴልን መተዋወቅ ላይ የነበረው ቪዲዮአችን ግን ይሄን ይመስል ነበር። አብራችሁ ደግሞ ዚዙ ድምክስ ነበርኩ። ባባይ